ሰላም እንዴት ናችሁ? በያላችሁበት ሰላም እንደምትሆኑ ተስፋ አድርጋለሁ። ዛሬም በሌላ ቪዲዮ ተመልሰን መጥተናል። ዛሬ የምንሰራው ደግሞ ቆንጆ የሚጣፍጥ የሳልሳ አሰራር ነው። ለሙቪ ናይት ለስናክ የሚሆን ተመራጭ የሆነ ከምንገዛው ይልቅ እንደዚህ በቤታችን በቀላሉ የምንሰራው ሳልሳ ነው። እንዲሁም ደግሞ ዱቄቶችን ቀላቅዬ እንደ ቶርቲያ የሰራሁት ቂጣ ቶርቲያ ቺፕስ እንግዲህ የፈለጋችሁትን ስም ስጡት። እኔ ቶርቲያ ብየዋለሁ። እሱንም እንሰራለን። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ላይክ ማድረጋችሁ እንዳትረሱ፣ ሼርም እንደዛው። እንደተለመደው ወደ አሰራሩ እንገባለን። የምጠቀማቸው ቲማቲሞች ቼሪ ቲማቲሞች ናቸው። እናንተ ትልልቁንም ማድረግ ትችላላችሁ። ከነዛ ግማሹን አደርግበታለሁ መጀመሪያ። ከዛ አረንጓዴ ቃሪያ አለኝ እዚህ፣ ሁለቱን አስገብቼ በደንብ ለ5 ኪሎግራም ድረስ ፈጫለሁ። እንደዚህ ማድረገው ሳልሳችን ትንሽ ጁስ እንዲኖረው ያህል ነው። ከዛ ተቀሩጥን ደግሞ ውህዶችን እንጨምራለን። ዋናው በዛ አድርጌ የምጨምርበት cilantro ነው። ትንሽዬ ደግሞ parsley አለ፣ ብዙ ግን cilantro ነው። በcilantro ነው እንግዲህ የሚሰራው ሳልሳው ማለት ነው። ከዛ ደግሞ ትንሽዬ ሚንት ቅጠል አረግበታለሁ። እንደ አማራጭ ነው። cilantro ብቻ ማድረግ ትችላላችሁ እናንተ። ከዛ ደግሞ ገርደፍ ያደረኩት ሽንኩርት፣ ከዛ ደግሞ የደቀቀ ነጭ ሽንኩርቱ ቢደቅ ይመረጣል። ከዛ የተረፈውን ቲማቲም እናደርግበታለን። በደንብ ስለማንፈጨው ያዝ ለቀቅ ስለምናረገው ነጭ ሽንኩርቱ ደቆ ቢገባ ይመረጣል። ከዛ cumin ፓውደር አደርግበታለሁ፣ ጨው፣ ትንሽዬ ብላክ ፔፐር፣ አንድ የሾርባ ማንኪያ የሚሆን apple cider vinegar፣ ከዛ ግማሽ ሎሚ ያደረኩበት፣ ትንሽዬ ማር፣ በቃ የሚያስፈልገው ይሄ ነው። አሁን ይሄንን ያዝለቀቅ እያደረግን ነው የምንፈጨው በፉድ ፕሮሰሰሩ። በጣም ላም ማለት የለበትም። ትንሽ ጁሲ እንዲሆንልን መጀመሪያ የፈጨነው ስላለ አሁን ይሄኛው ግን የሚቀረውን ያዝለቀቅ እያደረግን በደንብ ሳይደቅ መተው አለብን። ልክ እንደዚህ ማለት ነው። አሁን የሚታየው ቴክስቸር በጣም አሪፍ የሳልሳ ቴክስቸር ነው። እንደዚህ ቢሆን ይመረጣል። እንግዲህ እንደ ፍላጎታችሁ ነው። እኔ እንደዚህ ሲሆን ነው የምወደው። ሳልሳችን በእንደዚህ መንገድ አልቋል። አሁን ደግሞ ወደ ቶርቲያው አሰራር ነው የምንሄደው ማለት ነው። ዱቄቶቹ እንግዲህ ካሙት አለ፣ ጤፍ አለ፣ የኦት ዱቄት አለ፣ የገብስ ዱቄት አለ፣ ቤኪንግ ፓውደር፣ ጨውና ሲነመን ፓውደር ነው ያለው። ላይ ጽፌዋለሁ ማለት ነው። እንግዲህ እንደፈለጋችሁ እኔ እነዚህ ቀላቅዬ ነው ዛሬ የምሰራው ማለት ነው። በአንድም ዱቄት መስራት ትችላላችሁ፣ ጨምራችሁ መስራት ትችላላችሁ። ችግር የለውም። የምትፈልጉትን መጨመር የማትፈልጉትን ደግሞ ማውጣት ይቻላል። እንግዲህ አሁን ደረቁን ውህዳችን እንደዛ አድርገን በደንብ ሚክስ አድርገን ውሃ አድርገን በደንብ አድርገን ሽት አድርገን እናቦካዋለን ማለት ነው። ሩም ቴምፕሬቸር የሆነ ውሃ አድርጌ እንግዲህ አቦካዋለሁ፣ በደንብ አሸዋለሁ። መጠኑን እንደምትፈልጉት ነው። እንደዚህ አድርገን በቤታችንም ቶርቲያ፣ ቀለል ያለ ቶርቲያ ለሳልሳ ማባያ መስራት ይቻላል። አሁን እንግዲህ የጸዳ ቦታችን ላይ በደንብ እንደገና እናሸዋለን።
ልስልስ እንዲልልን ማለት ነው። እንደዚህ ስናረግ እኔ እናንተን አላቀም፣ እኔ ግን በጣም ነው ደስ የሚለኝ እንደዚህ በማሽበት ሰዓት ሊጥ ደስ የሚል ስሜት አለው፣ ሪላክስም ያደርጋል። ከዛ እንደዚህ አድርገን እንደ ቂጣ አድርገን በደንብ በስሱ እናዘጋጀዋለን ማለት ነው። በነገራችን ላይ ይሄንን ካዋሃድኩት በኋላ ካሸሁት በኋላ ምንም አይነት ወዲያውኑ ነው የሰራሁት። ከድኜ ምናምን አላቆየሁትም። ወዲያውኑ ነው የሚሰራው። እኔ ወዲያውኑ ነው የሰራሁት። እናንተ ከናችሁ ማቆየት ትችላላችሁ። ለዛ ነው በደንብ ያሸሁት፣ በደንብ ልስልስ እንዲልልኝ። እንደዚህ አድርገን በቅርጽ እንቆራርጣቸዋለን። ያው ቤክ ስናደርግ ስለሚቀል ማለት ነው። እንደዚሁ በትልቁ ቤክ አድርገን በኋላ ብንሰባብረው ሊበላሽብን ስለሚችል እንደዚህ ቅርጽ አድርገን ግን እንደዚሁ እንዳሉ ቤክ ስናረጋቸው እንደምታዩት ቆንጆ ነው ይወጡልናል ማለት ነው። ቆንጆ የሚገባውን ያህል በስለዋል እንደምታዩቸው። ሽታውን በጣም ነው ደስ የሚለው። ይሄንን እንደ አማራጭ መተውም ትችላላችሁ እናንተ። እኔ ግን ትንሽዬ ደግሞ ቆንጆም የኮኮናቱን ፍሌቨር የሚዘውልኝ እንዲወጡ ለስለስም እንዲሉልኝ ኮኮናት ዘይት አድርጌ ዝም ብዬ የሞቀው ዘይት ላይ ንክር ወጣን ያደረኩት። ብዙም ዘይት የለውም፣ እንደ አማራጭ ነው፣ መዝለል ትችላላችሁ። ኮኮናት ዘይቱ ደግሞ ቂጣው ላይ ቆንጆ ጣዕም ይሰጠዋል። ለኔ በጣም ወደዋለሁና እንደዛ አደረኩኝ። ይሄ ኦፕሽናል ነው፣ መዝለል ትችላላችሁ። ቶርቲያችን ደርሷል። ሳልሳችንን ደግሞ እናቀርበዋለን። በጣም ሽታው በጣም ነው ደስ የሚለው። የምንፈልገውን አውጥተን የሚተርፈውን ደግሞ ፍሪጅ ውስጥ ማስቀመጥ፣ ታይት ኮንቴነር ላይ አድርገን በአደረ ቁጥር ሳልሳው በጣም ቆንጆ ጣዕም ነው የሚኖረው ፍሪጅ ውስጥ። አንድ ላይ ሁሉም ፍሌቨር አንድ ላይ በደንብ ስለሚዋሃድ ቆንጆ ጣዕም ይኖረዋል። እንደዚህ በቀላሉ በቤታችን መስራት የምንችለው ልጆችም የሚወዱት ነው። ልጆች ደግሞ እንዳያችሁት በጣም ብዙ ነገር ያልገባበት ጤናማ የሆነ ሳልሳ ነው። በቤት የሰራ ነው ቶርቲያ እንግዲህ እንደዚህ አድርገን እናቀርበዋለን። እንዳልኳችሁ ለሙቪ ናይት፣ ለስናክ በጣም ተመራጭ የሆነ ስናክ ሳልሳ ነው እና ሰርታችሁ ሞክሩ ትላለው። በውጭም የሚገዛው እንደዚህ አይነት በብሉ ኮርን የተሰራ ቶርቲያ ነው። በቤታችንም እንዳማራጭ እንደዚህ ማድረገን መስራት እንችላለን።
የዛሬው ይሄንን ይመስላል። ከወደዳችሁት ላይክ ማድረጋችሁን እንዳትረሱ፣ ደስ ይለኛል። ሼርም እንደዛው ማለት ነው። በሌላ ቪዲዮ በሌላ ጊዜ እስከምንገናኝ ጊዜ ድረስ ሰላማችሁ ይብዛ። ቻው ቻው።